ጤና ይስጥልኝ። ከኢሳት አዲስ አበባ ስቱዲዮ ለሰዓቱ ያልናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቅድስት አሰፋ ነኝ። አህጉራዊ ትስስር ለመፍጠር አፍሪካውያን መሪዎች ዛሬ የተጋረጡ ችግሮችን ለመፋለም እንዲሰሩ ተነገረ። ይህ የተነገረው በ32ኛ የመሪዎች ጉባኤ የመክፈቻ መርሃ ግብር ላይ በተገኙ ተጋባዥ እንግዶች ነው። በረከ ዘላለም ዝርዝር አለው። 32ኛው የአፍሪካ ህብረት የመሪዎች ጉባኤ ማጠንጠኛውን በስደተኞች ከስደት ወደ አህጉሪቱ በተመለሱና በአፍሪካ ውስጥ ተፈናቅለው ባሉ አፍሪካውያን ላይ የየሀገራቱ መሪዎች እየተወያዩ እንደሆነ ይጠበቃል። የህብረቱ ኮሚሽነር ሙሳ ፋኪ ማህማት በጉባኤው መክፈቻ ላይ አድርገውት በነበረው ንግግር አፍሪካ ከነ ተግዳሮቷን ቢሆን አጀንዳ 2063ን ለማሳካት በምጣኔ ሀብትና በጤና እያሳየች ያለችው መሻሻል እንደ ቀላል መቆጠር እንደሌለበት አሳስበዋል። የቢልና ሚሊንዳ ጌትስ ፋውንዴሽን መስራች ኢትዮጵያን ጨምሮ በአፍሪካ በርካታ ሀገራት በጤና ጥበቃ ስራና በሳይንሳዊ ምርምር ላይ መዋለ ንዋይ በማፍሰስ ለአህጉሪቱ ትልቅ አስተዋጽኦ እያሳዩ ያሉት እውቁ የዓለም ቱጃር ቢል ጌትስ ተጋባዥ በመሆን ንግግርን አድርገዋል። የዛሬን የአፍሪካ ችግር ለመፋለም ያለው ጊዜ ዛሬ መሆኑን ገልጸው ትምህርትና የስራ እድል ፈጠራ ላይ በማተኮር ከተሰራ ስደት ና መፈናቀልን መግታት እንደሚቻል ነው የጠቆሙት። የፊፋው ፕሬዝደንት ጃኒ ኢንፋንቲኖ እንደዚሁ እግር ኳስ ከጨዋታ በላይ መሆኑን ገልጸው ስደትና መፈናቀልን ለመቀነስ በሚደረገው እንቅስቃሴ እግር ኳስ ለኢኮኖሚ፣ ለስነ ልቦና፣ ለጤናና ለሰላም ያለውን አስተዋጽኦ ከግንዛቤ በማስገባት የአፍሪካ ህብረት እግር ኳስን ለችግር መፍቻነት እንዲጠቀምበትም ጥሪያቸውን በማቅረብ ተቋማቸው ከህብረቱ ጎን የሚቆም እንደሆነ ገልጸዋል። የዓለም የጤና ድርጅት ዋና ዲሬክተር ዶክተር ቴዎድሮስ አዳኖምም እንደዚሁ ተጋብዘው ንግግር ያደረጉ ሲሆን አህጉሩን ሲገጥሙት ለነበሩና አሁንም እየገጠሙት ያሉት የጤና ቀውሶችን ለመቅረፍ መከላከልን መሰረት ያደረገ የጤና ጥበቃ አደረጃጀት በመጠቀም ድርጅታቸው ውጤታማ ስራ ማከናወኑን ገልጸዋል። አክለውም ዋና ዲሬክተሩ ገና በማደግ ላይ ያሉ አገራት በበዙባት አፍሪካ ኢቦላን ለመቆጣጠር በሚደረገው ጥረት የተመዘገበው ውጤት አኩሪ መሆኑንም ተናግረዋል። እያንዳንዱ ሀገር ጤናማ ዜጋን ለማፍራት በሁሉም ዘርፍ ውጤታማ ስራ መከናወን እንደሚኖርበት በመጠቆም የመጀመሪያ ደረጃ የጤና አጠባበቅን ትኩረት በመስጠት በአፍሪካ ጤናማ ማህበረሰብ መፍጠር ቀላል መሆኑን አጽንኦት በመስጠት ነው ዶክተር ቴዎድሮስ የገለጹት። በመክፈቻ ስነ ስርዓቱ ሌሎችም ተጋባዦች እንደዚሁ ንግግርን አድርገው ነበር። አህጉራዊ ትስስርን ለመፍጠር በሚያስችሉ የመሰረተ ልማት ማስፋፊያ ጉዳዮች ላይ፣ በአፍሪካ ነጻ የንግድ ቀጠና እንቅስቃሴ ላይ፣ የአየር ንብረት ለውጥ እያስከተለ ባለው አሉታዊ ተጽዕኖ ላይ እና ሽብርተኝነት የስደተኝነትን ቀውስ በማባባስ የሚያሳድረው ተጽዕኖ ላይ መክረው የመፍትሄ አቅጣጫን የሚያመለክቱ ውሳኔዎችን ያጸድቃሉ ተብሎም ይጠበቃል። ይህ በእንዲህ እንዳለ የግብፁ ፕሬዚደንት ኤልሲሲ የአፍሪካ ህብረት ሊቀመንበር ሆነው በመመረጣቸው ከፕሬዚደንት ፖል ካጋሜ የሊቀመንበርነቱን መዶሻ ተረክበዋል። በሊቀመንበርነታቸውም እንደ አውሮፓውያኑ አቆጣጠር እስከ 2020 ዓ.ም የሚቆዩ ይሆናል። የቀድሞው የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በአፍሪካ ህብረት መቀመጫ አዲስ አበባ ላይ የመታሰቢያ ሐውልታቸው መቆሙ እንዳስደሰታቸው በቦታው የነበሩ ሰዎች ለኢሳት ገለጹ። የመታሰቢያ ሐውልቱ እስካሁን አለመቆሙ ኢትዮጵያውያንንም ሆነ አፍሪካውያንን የሚያስተዛዝብ ስለመሆኑ ግን ቃላቸውን የሰጡ ነዋሪዎች አልሸሸጉም። በረከ ዘላለም። አፍሪካውያን በባርነት ወደ አውሮፓና አሜሪካ ሲጋዙ ከቆዩ በኋላ ቅኝ ግዛቱ ሲያንገሸግሻቸው የተበጣጠሰ የነጻነት እንቅስቃሴ መለኮስ ጀምረው ነበር። በ18ኛው ክፍለ ዘመን ኢትዮጵያ በዚህ ወቅት በአድዋ ድል ጥቁር ነጭን እንደሚያሸንፍ በተግባር ያሳየችበት ጊዜ ነበር። እንደ አውሮፓውያኑ አቆጣጠር 1950ዎቹ በኋላ ኢትዮጵያ ለነጻነት ታጋዮች መጠለያ ሆናም ነበር። ለማዴባ ማንዴላም የጦር ስልትን በማሰልጠን በገንዘብ በመርዳት ጦርን በማስታጠቅ በዓለም አቀፍ ፍርድ ቤት ክስ መስርቶ በመከራከር በባርነት ያሉ አፍሪካውያን ነጻ እንዲሆኑም ታግላለች። 1963 ዓ.ም እንደ አውሮፓውያኑ አቆጣጠር ደግሞ በአዲስ አበባ የአፍሪካ አንድነት ድርጅት ከተመሰረተ በኋላ የካዛብላንካና የሞኖሮቪያ ቡድን ተብሎ ለሁለት ተከፍሎ ለአንድነት የተሰበሰበው ሊበታተን ሆነ። የመላው አፍሪካ ህዝቦች ቻርተርንም የሚፈርመው ጠፍቶ ነበር። በዚህ ጊዜ ነው ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ከሌሊቱ በዘጠኝ ሰዓት የዲፕሎማሲያዊ ጫናን ኃያልነት በማስረዳት አፍሪካውያን ወደ አንድ ሐሳብ እንዲመጡና ቻርተሩን እንዲፈርሙ ያስቻሉት። ይህን ያደረጉት ቀዳማዊ ኃይለ ሥላሴ ካለፉ በኋላ በአፍሪካ ህብረት መቀመጫ አዲስ አበባ የቀድሞው የጋና ፕሬዝደንት የኩዋሜ ንክሩማ ሐውልት ሲቆም ለህብረቱ መመስረት ቁልፉን ሚና የተጫወቱት አጼ ኃይለ ሥላሴ ሐውልታቸው በቅጥር ግቢው አልቆመላቸውም ነበር።
በዚህ 32ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የንጉሠ ነገሥቱ የመታሰቢያ ሐውልት ቆሞ በማየታቸው በቦታው የነበሩ ሰዎች ግን ምን እንደተሰማቸው ኢሳት አነጋግሯቸዋል። በጣም ትልቅ ደስታ ነው የተሰማኝ። በእውነቱ አጼ ኃይለ ሥላሴ በጣም ትልቅ ነገር ለዚህ ለአፍሪካ ማለት ለኮንቲኔንቱ ወይም ክፍለ አህጉሩ ብቻ ሳይሆን በዓለም ደረጃ ትልቅ ኢሜጅ ያላቸው በጣም የተከበሩ ለትልቅ ራዕይ ይዘው የተነሱ ብዙ ለውጥም ሊያመጡ የታገሉ ሰው እንደነበሩ አውቃለሁ። ሁሉም መቼስ በአመራር ዙሪያ አንዳንድ የራሱ ችግር ሊኖረው ቢችልም አጼ ኃይለ ሥላሴ በተለይ በአፍሪካ ህብረት መስረታ ላይ ትልቅ አሻራ ያስቀመጡ ናቸው። ከመጀመሪያ መስራቾች ውስጥ አንዱና ዋናው ሰው የነበሩ ናቸው እና ባለፈው ጊዜ በዚሁ በአፍሪካ ህብረት ውስጥ የክዋሜ ንክሩማን ሐውልት እንደዚሁ ዘክረናል፣ አክብረናል። ነገር ግን የእሳቸው አለመካተቱ ብዙዎቻችን ላይ ትንሽ ቅሬታ የፈጠረብን ጉዳይ ነበር። አሁን ይህንን ሁኔታ በብዙ አሁን ባለው የዶክተር አብይ መንግስትም እንደዚሁም በተለያዩ በዚህ ሁኔታ ላይ ሲሰሩ ከነበሩ ሰዎች ጥረት አኳያ ይህ ሐውልት እንደገና እንዲተከልና ሀገሪቷንም በሚወክል መልኩ ዋናው የአፍሪካ ህብረት የስብሰባ አዳራሽ መግቢያ ፊት ለፊት በመቆሙ እኛ በተለይ እዚህ ግቢ ውስጥና በዚህ ኮሚኒቲ ውስጥ የምንሰራው ሰዎች እጅግ የተለየ ስሜትና ኩራት ተሰምቶናል። ዋነኛ መሪ ናቸው፣ የአፍሪካ መሪ ተብለው የሚጠቀሱ ናቸውና ይሄ ባለመደረጉ ብዙ የሃይማኖት አባቶች እነ ፓስተር ቶለሳ ሁሉ ኮሜንት ሰጥተው ነበርና እንዲሁም እግዚአብሔር ከኢትዮጵያ ላይ አይኑን ያነሳው መሪዋን ስላላከበረች ነው የሚል መልእክት አስተላልፈው ነበርና እግዚአብሔር ደግሞ ይህንን ቀን አምጥቶ ይህንን እዚህ ምድር ላይ በማየቴ አፍሪካ አንድነት ግቢ ውስጥ በማየቴ በጣም ታላቅ ክብርና ደስታ ይሰማኛል። ኢትዮጵያውያን እንደዚህ አይነት እርምጃና ለውጥ ስናደርግ በማየታችን በጣም ደስ ይለኛል። እኛም ኢሳት ያው እንደምታውቀው ላለፉት 8 ዓመታት በላይ በውጭ በስደት የኖረ ነው። እንደዚህ እዚህ ምድር ላይ መተን በዚህ አይነት ታሪካዊ አጋጣሚ እንገኛለን ብለን አስበን አናውቅም ነበርና ይሄ ሁሉ የእግዚአብሔር ስራ ነው። በጣም ደስ ይለናል። ልዩ አይነት ሁለተኛ እንደተፈጠርኩ አድርጌ ነው የምወስዶ። ለምን የዛሬ 12 ዓመት በፊት አፍሪካ ህብረት ግቢ ውስጥ የጋና መሪ አውት ሲቋቋም የማጀስቲክ እንዴት ነው ማጀስቲክ ታሪክ የሰሩት ለዚህ ድርጅት ታሪክ ሰርቶ ያለፉ ሰዎች ናቸው ብለን ስንል የነበረው መዋቅር ለዚህ ፍቃደኛ ሆኖ ባለመገኘቱ የኛ የታወቀ የማጀስቲክ አውል ሳይደረግ ቀርቷል። ታሪካችንን ወደ ኋላ ተመልሰን ትልቅ ነገር የሰሩ ኢትዮጵያውያንን ካላስታወስን ካላከበርን ወደፊት ለሚመጣው ጄኔሬሽን ምንም የምናሳየው ነገር አይኖርም። የእኔንም የህይወት ታሪክ አንዳንድ ሰዎች ባለማወቅና በመሳሳት ወይም በምቀኝነት እውነት አስመስለው ጽፈው ሌሎች እንዲመስላቸው ለማድረግ በፈተኑ እውነተኛውን ነገር ከስፍራው ግን ሊያናውጹት አይችሉም ብለዋል ቀዳማዊ ኃይለ ሥላሴ ሕይወቴና የኢትዮጵያ እርምጃ በተሰኘው መጽሐፋቸው መቅድም ላይ። በማህበራዊ ድረገጽ በተሰራጨ መሰረተ ቢስ ወሬ በአላባልዩ ወረዳ 10 የእምነት ተቋማትና አንድ የህፃናት ትምህርት ቤት መውደሙ ተገለጸ። አንድ የእሳት አደጋ መከላከያ መኪና አሽከርካሪና የኮሙኒኬሽን ባልደረባ የመቁሰል አደጋ ደርሶባቸዋል። የራስሰው ገዛሃኝ ከአዋሳ ተጨማሪ አለው። በሃላባ ልዩ ወረዳ 10 የፕሮቴስታንት እምነት ቤተ ክርስቲያናት ተቃጠሉ። በእለተ ቅዳሜ በተቀሰቀሰው ግጭት ድንገተኛ ጥቃት እንደደረሰባቸው የሚናገሩት የእምነቱ ተከታዮች በእለቱ በሃላባ ቁጥር 2 ቃለ ህይወት፣ ሙሉ ወንጌል፣ መካነ ኢየሱስና እንዲሁም መሰረተ ክርስቶስ በሚባሉ ቤተ እምነቶች ላይ ጥቃት የተፈጸመ ሲሆን በተጨማሪም አንድ የህፃናት መማሪያ ትምህርት ቤት አብሮ ወድሟል። የአካባቢው ነዋሪዎች እንደሚሉት የሞት አደጋ በሰው ላይ ባይደርስም በርካታ ንብረት መውደሙ እንዳሳዘናቸው ገልጸዋል። በጥቃቱ የቤተ እምነቶቹ ንብረት የሆነ በርካታ ሞተር ሳይክሎች፣ ባጃጅ፣ ወንበሮች፣ የድምጽ መሳሪያዎች እንዲሁም ግምቱ ያልታወቀ በርካታ ንብረት መውደሙን አክለው ገልጸዋል። ስለ ጉዳዩ የሃላባ መንግስት ኮሙኒኬሽን ጽፈት ቤት ባወጣው መግለጫ የጽፈት ቤቱ ምክትል ኃላፊ አቶ መሐመድ ኑር እንደገለጹት ጉዳቱ የደረሰው በዱራሜ አካባቢ መስጊዶች ላይ ጥቃት ደርሷል በሚል በተሰራጨ የተሳሳተ ማህበራዊ ድረገጾች መረጃ አማካኝነት ነው ብለዋል። በዚህ ምክንያት እስከ እሁድ ድረስ በከተማ የሚገኙ የፕሮቴስታንት ቤተ ክርስቲያኖች የማምለኪያ ስፍራዎች ላይ በተደራጁ ህገወጥ ወጣቶች ጥቃት መፈጸሙን አስረድተዋል። ጥቃቱ ቅጥር ግቢያቸውን ከማፍረስና ከማቃጠል ጀምሮ የመገልገያ ቁሳቁሶችን እስከ መሰባበር እንደሚደርስ ተናግረዋል።
በጥቃቱ የሞቱ ሰው እንደሌለ የገለጹት ምክትል ኃላፊው እሳት ለማጥፋት የተንቀሳቀሰ አንድ የማዘጋጃ ቤት አሽከርካሪና የዞኑ ኮሙኒኬሽን ባልደረባ የመቁሰል አደጋ ደርሶባቸው በሃላባ ሆስፒታል ሕክምና እየተደረገላቸው እንደሆነ አስረድተዋል። ግጭቱን ለመቆጣጠር ፖሊስና የደቡብ ክልል ልዩ ኃይል ግጭቱን ማረጋጋታቸውንና አጥፊዎቹም በቁጥጥር ስር መዋል መጀመሩን ተቀበዋል። በአከባቢው የተከሰተው ግጭት የከተማውን ህዝብ የማይወክልና የብረሰቡን አብሮ የመኖር ባህል የጣሰ ነው ሲሉ የመንግስት ኮሙኒኬሽኑ ኃላፊ አስረድተዋል። ለኢትዮጵያ ሳተላይት ቴሌቪዥን ለተጠናቀረው ዘገባ የራስው ገዛሃይ ነኝ ከሃዋሳ። የውጭ ዜና። በአፍጋኒስታን በተፈጸመ የአየር ላይ ጥቃት 21 ሰዎች መሞታቸውን የአፍጋኒስታን ባለስልጣናት ተናገሩ። ጥቃቱን ተከትሎም ዜጎች ትላንት ለተቃውሞ ወደ አደባባይ ወጥተዋል። ብሩክ ሽመልስ። በአፍጋኒስታን ሄልማንድ ግዛት በተፈጸመ የአየር ላይ ጥቃት 21 ንጹሃን ዜጎች መሞታቸውን የግዛቱ ሴናተር ተናገሩ። ጥቃቱ በሁለት ዙር የተፈጸመ ሲሆን በአንደኛው ጥቃት 13 ሰዎች ሲሞቱ፣ በሁለተኛው ጥቃት 8 ሰዎች ተገለዋል። በመቶዎች የሚቆጠሩ የግዛቱ ነዋሪዎች ትናንት ጥቃቱን በማውገዝ ወደ አደባባይ ወጥተዋል። የሀገሪቱ የጸጥታ ኃይሎች ከሀያላን ሀገራት ጋር በመተባበር የታሊባን ታጣቂዎች ይገኙበታል ተብሎ በሚገመትበት ስፍራ የአየር ላይ ጥቃት ይፈጽማሉ። ምንም እንኳን የጸጥታ ኃይሎች በታሊባን ላይ ያነጣጠረ ጥቃት መፈጸማቸውን ቢናገሩም አንዳንድ የሀገሪቱ መከላከያ ኃይል ተመራማሪዎች እንደሚሉ ከሆነ ደግሞ አብዛኞቹ ጥቃቶች ኢላማቸውን የሳቱ ናቸው። ዘገባዎች እንደሚያመላክቱት ከሆነ ደግሞ የአፍጋኒስታን የጸጥታ ችግር የሚፈታ አይመስልም። በአንድ በኩል የታሊባን ታጣቂዎች ጥቃት ይፈጽማሉ፣ በሌላ በኩል የመንግስት ወታደሮች ኢላማውን የሳተ የአየር ላይ ድብደባ ያካሂዳሉ። አርብ ዕለት የታሊባን ታጣቂዎች አንድ የፍተሻ ጣቢያ ላይ ባደረሱት ጥቃት 3 ወታደሮች ሲሞቱ 4 ወታደሮች ቆስለዋል። በዚህ ምክንያት በርካቶች ለእስር መዳረጋቸውን እየተነገረ ይገኛል። አሜሪካና ሌሎች ሀያላን ሀገራት ለአፍጋኒስታን ህዝብ የሚበጅ አካሄድ እያራመዱ ያሉ አይመስሉም። የታጣቂው ቡድን ታሊባንንና የአሽር አፍጋኒን ፍላጎት የሚከተሉም ይመስላል። በሌላ በኩል ደግሞ የታሊባን ፍላጎትና ዓላማ በተገቢ ሁኔታ እንዳልተረዱ አንዳንድ የመካከለኛው ምስራቅ ምሁራን ይናገራሉ። በዚህ ምክንያት በርካታ ድርድሮች በበርካታ የዓለም ሀገራት በአፍጋኒስታን መንግስትና በታጣቂው ቡድን ታሊባን መካከል ቢካሄድም ውጤት ሊገኝ አልቻለም። ታሊባን ጥቃት መፈጸሙ ቀጥሏል። የመንግስት ወታደሮችም ኢላማውን የሳተ የአየር ላይ ጥቃት መፈጸማቸውን ቀጥለዋል። አሁን በአፍጋኒስታን ምድር በሁለት ወገን መካከል የሚካሄዱ ጦርነቶች የተጠና ወታደራዊ እርምጃ ካልተወሰደና በአፍጋኒስታን መንግስትና በታሊባን መካከል ያሉትን የሐሳብ ልዩነቶች በተገቢው ሁኔታ ተረድቶ ወደ እርምጃ ካልተገባ የአፍጋኒስታን ህዝቦች የተረጋጋ ህይወት የሚያገኙም አይመስልም። የተባበሩት መንግስታት ድርጅት እንዳወጣው መረጃ ከሆነ ባሳለፍነው የፈረንጆቹ 2018 ኢላማቸውን በሳቱ የአየር ላይ ጥቃቶች 149 ንጹሃን ዜጎች ሞተዋል፣ ከ200 በላይ የሚሆኑ ዜጎች ቆስለዋል። የዘገባው ምንጭ አልጀዚራ ነው። ከኢትዮጵያ ሳተላይት ቴሌቪዥን አዲስ አበባ ስቱዲዮ ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶች ጋር መልካም ቆይታ።